Okay, welcome back everybody. Now, new week, new donation. I'm really trying to make a difference. But if I'm making some difference in this crypto and in the world, and if you make a difference, okay, we can all get together and help a lot of people. I do not care who you are. I don't care what color you are, what gender you are, what religion you are. I'm trying to help as much as I can in every single country in the world, continent, I will say. Okay, we're helping the Philippines, India, and this time we're going back in Africa. Watch the video, guys. Leave a comment, please. Like the video. It's going to take you 3 minutes of your time. 3 minutes of your time, but can mean a lot for somebody else. Let me know what you think. And thank you so much for everybody who been supporting me and helping me and doing any kind of donation will be highly appreciated. Thank you so much. God bless all of you. Christmas is coming. And let's go and do more help. Goodbye. ጤና ይስጥልኝ እንደምን አደራችሁ እንደምን አረፈዳችሁ እንደምን ከረማችሁ ደህና ኖት ወይ? አልহামዱሊላህ ረብል ዓለሚን ደህና ናችሁ ልጆቼ? ሰላም ናችሁ? ሰላም ነን። ጠፍተን አይደለ? ብዙ ጊዜ ሆነን ቆያችሁ። ለረፋ እንደውም በቃ ትላላችሁ ብዬ ነበር። ሳትመጡ ቀራችሁ። አንዳንድ ነገሮች ስናስተካክል እንትናልና አልተዳረሰንም። ግን በእርግጥ አስበነውት ነበረ። በዓሉትን ምክንያት በማድረግ አንድ ላይ እንትን እንዳለን ብለን ጊዜው ተጣበበብንና በቃ ተሻገረብን። ለዛ ነው። እርሶ ደህና ኖት? አላህ ይስጥልኝ። ጤናው እንዴት? ሰባችሁ እናንተ ሆናችሁ አይደል? ጤናዬ ትንሽ እቺ ክረምቷ ትንሽ ነው እንጂ አልহামዱሊላህ ደህና ነኝ። ምንም አይደል። ደህና ናችሁ እናንተ? ደህና ኖት እርሶ? ደህና ነኝ አልহামዱሊላህ። ጤናዎትስ ይታያሉ ወይንስ? እንደው እናንተ እንዲደጋጎች ባለፈው ጊዜ ሳልቢጤ ይዞኝ ወስደውኝ ነበረ። ክኒና ሰጥተውኝ ተመለስኩ። እሱን ተከታትለው ጨረሱ? ጠው? አዎ እየወሰድኩ ደህና ነኝ አልহামዱሊላህ። እሺ እንዴት ነው እንትንስ ኑሮትስ እንዴት ነው? ክረምቱ ምናምን? ክረምቱ ልጅ አልቻልኩትም። ቤቱም ያፈሳል። እንደው የግድ እየተኖረ ነው። እንግዲህ እዚህ ውስጥ ምን ታየዋለህ? እዚህ ውስጥ እንዴት ይኖራል? አልহামዱሊላህ ይሄንንም በረካ የሆኑ ሰዎች ገጥሞኝ ነው ያስጠጉኝ እንጂ ማን ያኖረኝ ነበር? አንዳንድ ነገር በቀበሌስ በምናምን እንደወርዳታ ወይም ስራ መስራት አይችሉም? ኧረ አልችልም። የጤና ነገር አልችልም። ድካም፣ የጤና ነገር እንደዚሁ እንደናንተ እንደዚህ የሚረዱኝ ሰዎች በእነሱ ኃይል ነው ያለው። እኛም እንግዲህ ባለፈው ባልነው መሰረት አሁን እንዳለ ያሉንን ሰዎች ድጋሚ አንዳንዴ ለማየት ስለሞከርን እንግዲህ እርሶን በዚህ አጋጣሚ እርሶንም ለማየት መጣንና እንግዲህ ቀጣይነት ካለው እንግዲህ የተለያዩ ነገሮችን የቻልነውን ነገር እንግዲህ ያመጣን እንትን እንላለን። ለዚህ ደግሞ ለዛሬው ይሄን ይመስላል። እንግዲህ ይሄንን ነው ሰጫችንንም እንዲያመሰግኑ ነው ከመቀመጫው ብድግ ብለው እንደደስ እንዲለው በረካ ሆነ ባሉልኝ። ለሱም እንደዚህ ለሚረዳኝ ሰው አላህ ይስጥህ በረካ ሁን ባሉልኝ ነገሩልኝ። በቀጣይ ደግሞ ሌሎች ነገሮችን ደግሞ ይዘን ብቅ ስለምንል እየመጣን ጎብኘት እናደርጋለን። የሚረዳን ባይኖር ያው በጤንነት ነው እንደው ብቅ እያልን እየመጣን እንተናለን። አይዞት እንግዲህ ጠንከር ባሉ እንግዲህ ክረምቱ ምንም ቢኖርም እርሶ የተቻሉትን ወደዚህ እያሉ እንግዲህ ሌሎችንም ሰዎች እንትን እያሉ እንግዲህ እንደ ጊዜው መኖር ዝም አይለኝም። እንዲሁ ያንዳንድ ጣል እያደረጉልኝ ጦሜን አያሳድሩኝም። አላህ ይስጣቸው። ያላህ ሰዎች ብዙ ናቸው። አልহামዱሊላህ። አይዞት እንግዲህ አላህ ይስጥልኝ በረካ ሰጪውንም አመስግኑልኝ። አላህ ይስጥልኝ።